እነተኛ መሪ መግባባትን ፈላጊ ሳይሆን የጋራ መግባባትን የሚፈጠር ነው ፍጠረው በወረዳ ውስጥ እስላምና ክርስቲያን በፍቅር በጋራ እንዲኖሩ አድርግ አማራና ኦሮሞ በጋራ እንዲኖሩ አድርግ አድርገው እሱ ባንተ ከተማ ባንተ ወረዳ ባንተ ዞን አንዱ አንዱን እንዳይገፋ አድርግ ያን ካደረክ ኢትዮጵያ ሰላም ሆነች ማለት ከአንዶር በፊት የተካሄደው ስብሰባ ከአንዶር በኋላ ተቆርጦና ተቆራርጦ በመንግስት መገናኛ ብዙሃን በተከታታይ ቀናት ቀርቧል። ለ2000 ካድሬዎቻቸው የብልጽግናው ፕሬዝዳንት የሰጡት ማብራሪያ ብዙ የሚያስብል ነው። ስለመታመን፣ ስለባንዳነት፣ ስለመጠራጠር፣ ስለአለመዋሸት፣ እውነትን ስለአለማዛባት፣ ስለክህደት ያነሷቸው ነጥቦች ብዙ የሚያስብሉና የሚያወያዩ ናቸው። አገሪቱን ለመምራት የተሰባሰበው ኃይል አሁናዊ ሁኔታዋ የኢትዮጵያ ምን ይመስላል? ምን ችግር ገጥሟታል? እንዴት ልንፈታው ይገባል? የሚመለከታቸውን አካላት እንዴት እናሳትፋቸው? አገራዊ ቀውሱ ከኛ ቅንበ ላይ ሆኗል። ይህንን ከአገሪቱ ኃይሎች ጋር ተባብረን መፍትሄና በጅለት ወዘተ ብሎ ሲመክርና ሲመከር ይታያል ተብሎ ባይጠበቅም ቢያንስ ግን ነባራዊውን የኢትዮጵያን ሁኔታ ከግምት ውስጥ ያስገባ እንዲሆን ቢገመት ልክ ነበር። ተቆራርጦም ቢሆን በአገዛዙ መገናኛ ብዙሃን የተላለፈው ግን ያንን የሚያመለክት ሳይሆን ፓርቲውም ሆነ መሪዎቹ መሆን ተስኗቸዋል እንዲህ ያለ ተፈጥሮ ሊላቸውም ተብለው በተደጋጋሚ ተተቹበትና በአገሪቱ ውስጥ የሚታወቁበትን ነገር አንስተዋል። ለአብነት መዋሸትና ለመታመን እንደማይገባ ካድሮቹ በፕሬዝዳንታቸው ሲመከሩ ተደምጧል። ሳንክድ ሳንገፋ ሳንጠየፍ ራሳችን ወደን ወንድማችን አክብረን ወደ ብሔራዊነት እንድረግ ክብርነቱ ልክ ነው። ሰውን አለመካድ ሰውንም አለመግፋት ወንድምንም ማክበር ይገባል። እንዲህ ያለውን ባህሪ መያዝም ለራስም ሆነ ለሌላው ለጎረቤትም ሆነ ለአገር የሚጠቅም ተገቢ ሰብእና መሆኑ የታወቀ ነገር ነው። ግን እርሶና መንግስቶ ከዚህ ንግግር አንጻር እንዴት ትታያላችሁ? ወዳጆቻችሁን አልካዳችሁምን? ወንድሞቻችሁን ሳልገፋችሁምን? ባለውለታዎቻችሁ ላይ አላመጻችሁምን? ብሎ ሲጠይቅ የተሰማ የብልጽግና ካድሬ ባይኖርም የአምስት ዓመት ህይወታቸው ግን እንደዚህ ያለ ነው። አብነቶችን እናቅርብ። የብልጽግናው መንግስትና ለቆቹ በመጀመሪያዎቹ የስልጣን ዘመኖች ወዳጅ አድርጎ የያዛቸው፣ አጋር አድርጎ ያሞገሳቸው፣ በየአደባባዩ እንደ እናት ያወደሳቸው ግለሰቦች፣ አገራት፣ መንግስታት፣ ተቋማት ዛሬ አንዳቸውም አብረዋቸው የሉም። ግለሰቦቹንም አገሮቹንም ሆነ ተቋማቱን ክደውና ገፍተው አባረዋቸዋል። ከግለሰቦቹን ጀምር። በዚያ ሰሞን በዚያ የ2010 ሞቃታማ ክረምት እርስ በርስ መወዳደስ በበዛበት በዚያ የ2011 መባቻ ላይ በሚኒሶታ የተደረገው ንግግር መካድና መካካድ ምን እንደሚመስል እንመልከት። ለማ ገዱን ያካትታል። የቲም ለማ የውጭ ጉዳይና አማካሪ ዶክተር ወርቅነን ይመለከታል። ከለማ የተዋስነው ስሙንና አመራሩን ነው ማለት ነው። በዚህ ስም ዝርዝር ውስጥ ካሉት ሰዎች አንዱም አሁን በጠቅላይ ሚኒስትሩ ዙሪያ አይደለም። ለአንዲት ወንበር ደህንነት ሲባል ገለል ተደርጓል። ጓደኛን መካድ፣ ወንድምን መግፋት የስልጣን ማጽኛና ማግኛ ምክንያት መሆኑን ያስተማረው ብልጽግና እንዲህ ስላለው ሞራላዊነት ሲሰብክ ስህተት የሚሆነውም በዚሁ ምክንያት ነው። ከአምስት ዓመታት በፊት የለውጥ ሐዋርያ፣ የቲም ለማ አመራር፣ አለቃዬ ወዘተ ሲባሉ የነበሩት በጥቂት ጊዜያት ውስጥ እንደ ጠላት የሚሳደዱ ሆነው ግማሾቹ ወደ ከርቸሌ፣ ሌሎቹ በቦሌ ወደ ውጭ እንዲሄዱ ተደርጓል። የብልጽግናው መንግስት ያወደሳቸውና እነሱም አሞግሰው እስከ ኖቤል ከሸለሙት የምዕራቡ ዓለም ሀገራትና ተቋማት ጋርም ተካክዷል። የእናት መቀነት ናቸው ያላቸውን እና ዓለም ባንክን መጥቀስ ይህንን ለማስረዳት ይጠቅማል። IMF ለኛ እየወሰነ ያለው ሀብት 700% እድገት አለው እስካሁን ከነበረው 700%። አንዳንዶች አሁንም ድሮም ብድር ነበረብን አሁንም ብድር ይጨመራችሁብን ነው የሚሉ ሰዎች አሉ። ከIMF እና ከወርልድ ባንክ መበደር ከእናት እንደመበደር እሱ ብድር አይደለም። ከጥቂት ጊዜ በኋላ ደግሞ ከእነዚህ ተቋማት ጋር መካካድና መወነጃጀል ሲበዛ በነዋይ የናወዙ በገንዘብ ብዛት የሚያስቡ ተብለው በአደባባይ የተዘለፉ ተክደዋል። ብልጽግና ሆይ በአገር ህዝብ ላይ አትጨክን፣ አታስርብ፣ የአገርህን ሴቶች ገላ ጦር ሜዳ አታድርግ ወዘተ ብለው ሲጠይቁትና እንዲህ ላሉ ሰብአዊ ክብሮች ካልተጨነቅህ የምንሰጥህ ብድር የምናቀርብልህ እርዳታ የለም ሲባል ደግሞ ቅኝ ሊገዙን የሚሞክሩ በማለት አጣጥሏል። መካካዱ አይሎ የኢትዮጵያ የቀን ጨለማ አጋር እየተባለች ከተወደሰችው ኤርትራ ጋር ወርሻለሁ አልወርሽም ምልልስ ውስጥ ተገብቷል። እናም ክቡር የብልጽግና ፕሬዝዳንት ሆይ ጓደኛን ስላለመክዳትና ወንድምን ስላለመግፋት ሲያወሩ
በመረ ደረጃ ልክ ቢሆንም እርሶ ግን በዚህ አሪያ መሆን አይችሉም ብሎ የሚያስብሰው ይሄንኑ ያሰላሰለ ሲጓዝ ስለ ታማኝነት ሲያብራሩ ያዳምጣቸዋል። ከዚያም የብልጽግና አመራሮች ወይ ታማኝ በመሆን አርበኛ ሆኑ ይላሉ። የአርበኝነት አማዶች ስድስት ናቸው። መታመን፣ መውደድ፣ መቅናት፣ መሰጠት፣ መጣበቅና መከላከል ናቸው። የተከበሩ የብልጽግናዎች አለቃ፣ የተከበሩ የጦር ኃይሎች ጠቅላይ አዛዥ፣ ከዚህ ንግግር ውስጥ መታመን የሚለውን ጉዳይ ብቻ ወስዶ የሚፈትሻችሁ ሰው ቢመጣ ለሚቀርቡላችሁ ጥያቄዎች መልስ ለመስጠት ዝግጁ ናችሁን? አለመታመን፣ ለቃልም አለመገዛት፣ ቃልንም አጥፎ መብላት የፓርቲውና የርሶ መገለጫ ሆኖ 5 ዓመት አልዘለቀም ወይ ብሎ ለሚሞግት ሰው ምላሽ አለዎት ወይ? በኔ ዘመን አንዱ አሳዳጅ ሌላው ተሳዳጅ አይሆንም ብለው ሰውን ሁሉ በጅምላና በችርቻሮ ያሳደዳችሁ አላሰራችሁትም ወይ? ቃላችሁንስ አላጠፋችሁምን? ሳናጠራና ስርም ብላችሁ መጋዘኑንም ትምህርት ቤቱንም ለጅምላ ስር ቤት አላዋላችሁትምን? የመጣኑ ዲሞክራሲና ሰላም ይቅርታና ፍቅር ይዘን ነው ብላችሁ አገሩን ወደ ጦር ሜዳና የእልቂት መድረክ አልቀይራችሁትምን? ወዘተ የሚሉ ጥያቄዎችን የሚደረድር ሰው የተሰማ ባይሆንም እሳቸው ግን ይቀጥላሉ። ካድሬዎቻቸውንም ይመክራሉ። አትዋሹ፣ እውነትንም አታዛቡ። ዚያላችሁ ብልጽግና አመራሮች እድል አግኝታችኋል። የተለያየ ስራ ወስዳችሁ አገር እንድትመሩ አንድ አርበኛ መሪ፣ አንድ ወደ ብሔራዊነት ያደገ መሪ ቢያንስ መሰጠት አለበት። ለመቀራረብ፣ ለአብሮነት፣ ለፍትህ፣ አብሮ ለመቆም፣ ለገዢ ትርክት የተሰጠ መሆን አለበት። ሁለተኛ መታመን አለበት። ለራስ፣ ለሀገር፣ ለእውነት እውነት የሚያዛባ መሆን የለበት። እዚህም ጋር አልተሳሳቱም ክቡርነቱ። በተለይ ትልቅ ሰው ሲዋሽ፣ በተለይ ደግሞ መንግስት እውነቱን ሲያዛባ የሚደርሰው ጉዳት ብዙ ነው። ይሁን እንጂ መንግስቶ፣ ሹሞቹ እና እርሶ ባገኛችሁት አጋጣሚ ሁሉ አንደበታችሁ የሰደራቸው ውሸቶች ከህዝብ ያቆራረጣችሁ፣ ዓለም ላይ ወዳጅ ያሳጣችሁ፣ በአካባቢያችሁ ጎረቤት ያለያያችሁ መሆኑን ዘነጉቶይ ስለ ጦርነት አጀማመርና ሂደት፣ ስለ ኢኮኖሚ እድገትና ኑሮ ውድነት፣ ስለ ግለሰቦች ማንነት ወዘተ ያወራችኋቸው እልፍ ውሸቶች የእልፎችን ህይወት አላሳጣንም ወይ ወዘተ የሚለውን ሙግት ሳንጨርስ ተላላኪና ባንዳነትንም ሲተነትኗቸው እናደምጣችኋለን። ብዙ ሰው ባንዳነት እንደ ጸጋ ይቀበለዋል እንጂ ምንም ባንዳ ብትሆን እመነኝ፣ ያ ግሩፕ ካሸነፈ አይቀበልህም። ለጊዜው ይጠቀምብሃል እንጂ አንተ ሰው ነህ ብሎ አያስብም። አንተን የሚያክል ሰው እንዴት ሰው ይገዛል? ሲሆን ይገዛል እንጂ ለምን ትላካለህ? አንተ ወረዳ ይዘ፣ ዞን ይዘ፣ ሚኒስቴር ይዘ ለሰው ተላላኪ ከምትሆን ለምን ላኪ አትሆንም? አውጣው የባርነት መንፈሱን፣ ኢንፌሪቲውን አውጣው ከውስጥ። እዚህ ጋር ያሉት ሐሳቦች ብዙ ናቸው። ብዙ ሰው ባንዳነትን እንደ ጸጋ ይቆጥረዋል የሚለው ድፍረት የተሞላበት ድምዳሜ ከየት እንደመጣ ባይታወቅም ቀጥሎ የተነሳው ነገር ግን መወያያ መሆን ይችላል። ይህንን የሚያህል ሹመት ይዘህ እንዴት ትላላካለህ ይላሉ። በእርግጥ ይህንንም አዳምጦ ከቀደሙት ንግግሮቻቸው ጋር የሚያነጻጽር ሰው በርካታ ጥያቄዎች ወደ አእምሮ ሊመላለሱበት ይችላል። 27 ዓመታት ሙሉ ለህወሓት ተላላኪ ነበርኩ ያሉን እሳቸው አይደሉም እንዴ? 27 ግንቦት 20ዎችን ለመላላክ የቻለ ሰብእና እንዴት ሌላውን በተላላኪነት መወንጀል ይችላል? ደግሞስ ለኦነግም ለአሜሪካ መሰልል ነበር ብለው የነገሩን እርሱ አይደሉም እንዴ? ለዘኒውዮርከር መጽሔት የተናገሩትን ረሱት እንዴ? ከኢትዮጵያና ከአካባቢው እየሰለልኩ ለአሜሪካ መረጃ ቀብል ነበር ብለዋል እኮ። ደግሞም እነ ጄኔራል ከማል ገልቹን መከላከያን ከድተው ከሀገር እንደወጡ ያደረግኩትን የምነኝ ብለውትን ተናግረዋል። ያኔ እኮ እርስዎ ሚኒስትርና ሹመኛ ነበሩ። ታዲያ ባንዳነት ሌላ ትርጉም ካልተሰጠው በስተቀር ከዚህ ውጪ ምንድን ነው የሚሉት ጥያቄዎች ተደርድረው ሳያልቁ በ2012 ህዳር ላይ በሐረር ባደረጉት ንግግር እሳቸውና ባልደረባቸው ተላላኪነታቸው ለኦነግም ለኢህአዴግም እንደሆነ የተናገሩትን ያስታውሳል። ወጋ ኩደን ኩደሸንዱራ እኔና ለማ ገና ልጆች እያለን ያለፈውን ስራ ስናገለግልና ለነዛ ሰዎች ስንላላክ በነበርን ጊዜም የዛሬ 10 ወይንም 15 ዓመት ከኢህአዴግ ወጥተን እንታገል ወይ ብለን ስንወይ፣ አይ መውጣታችን የኦሮሞን ድል ያረቀዋል፣ ስለዚህ በረሃ ወጥተው እየታገሉ ያሉት እነርሱ ዘው ይታገሉ፣ እኛ እዚህ ውስጥ ሆነን ከእነርሱ ጋር ተናበን ስንታገል የኦሮሞን ድል እናፋጥናለን ብለን ወሰን። ፌስቡክ ስለሌለን የሰራነው ሁሉ እዛ ላይ አውጥተን አልተናገርንም እንጂ ብዙ ታሪክ ሰርተናል። እሱን ወደፊት ታሪክ ያወጣል። እዚህ ኢህአዴግ ውስጥ ሆነን እኮ ነው ኤርትራ በረሃ ያለውን ኦነግን ስናግዝ የነበረው። እሱንም ታሪክ ያወጣል። ዛሬ አይደለም ለኦሮሞ መታገል የጀመርነው፣
የዛሬ 10-15 ዓመት ነው። ወጋሁደን ኩረሸንዱረ ዋባየውጀን እንዲህ ያለ ታሪክ እንዳላቸው በአንደበታቸው የተናገሩት ተጠቅላይ ሚኒስትር አብይ ናቸው። እንግዲህ ስለባንዳነት የራስን መንግስት ስለመሰለልና ሚኒስትር ሆኖ ለሌላ ስለመላላክ ኢተገቢነት የሚተነትኑት በ15 ዓመታት ጉዟቸው ከኤጀንሲዋና ዳይሬክተርነት እስከ ሚኒስትርነት የደረሰ መንግስታዊ ስልጣን ነበራቸው። በአንደበታቸው እንደተናገሩትም ይህንን ኃላፊነት ይዘው የሾማቸውን መንግስት ከደው ለሁለት ጌታ ያድሩ ነበር። ዛሬ ግን እንዲህ ያለውን ነገር ተላላኪነትና ባንዳነት ነው ይላሉ። ቀጥለውም ኢሃድግን ክደው እንዴት እንዳፈረሱት ያብራራሉ። እኛ ኢሃድግ ውስጥ ገብተን አድገን ኢሃድግን ከውስጥ ስላፈረስን ማንንም ኃይል ከውስጥ አያፈርሰንም። ምንናቀው ነገር እንዴት ከውስጥ እንደሚፈርስ ነው። አይቻልም እሱ። ክቡርነት ሆይ እርሶ እናት ድርጅቶን ያፈረሱበት ሞዴል ለሌሎች የሚከለከለው ለምንድን ነው? ደግሞስ ቀድም ስለመታመን ሲያወሩል ነበርም እንዴ? እርሶ አሳደገኝ ለሚሉት ኢሃድግ ሳይታመኑና እርሱን ክደው ከውጭ ኃይሎች ጋር ተባብረው እንዳፈረሱት ሲናገሩ አይጣረስቦትምን? እርሶ ሳይታመኑ ሌሎችን ታመኑ ማለትስ ተገቢ ነው ወይ? የክህደት ታሪኮን እንደ ጥሩ ምሳሌ ያቀርቡ አትካዱ ማለትዎስ ትክክል ነውን? እርሶ አሳድጎ ሚኒስትርም ጠቅላይ ሚኒስትርም ላደረገው ፓርቲውና ጓደኞቹ ታመነው አለመኖሩን ያስረዱ። ሌሎች እንድታመኑሎት ስለምን ይጠብቃሉ? የርሶ ክህደት ስኬት የሌላው ክህደት ባንዳነት የሚሆነው በምን ስሌት ነው የሚሉትን ጥያቄዎች ማንሳት ተገቢ ነው። ሆኖም ጥያቄዎችን ያነሳም ሆነ ለነዚህ ማብራሪያ የሰጠ የለም። የብልጽግናው አለቃ በአንድ ጊዜ በተመሳሳይ ሰዓት እየቀረቡ የሚያወሩባቸውን የፕሮፓጋንዳ ልሳኖቻቸውን በስም ጠርተው ሰው ያያያቸው አይደለም ሲሉ ያነሱት ነገር ግን ወሳኝነት ያለው ይመስላል። በነገራችን ላይ አንዳንድ ሰዎች ኢቲቪ ኢቢሲ ምናምን አያዩም። ኢቲቪ ኢቢሲ ብልጽግና ብሎ ስለሚያስቡ መርዶ የሚናገሩ ሚዲያዎች ይከፍታሉ። ቤታቸው ሚስቶቻቸው ጋር ልጆቻቸው ጋር ቁጭ ብለው ቡር የብልጽግና ፕሬዝዳንት ሆይ የመንግስቱ መገናኛ ብዙሃን በአድማጭ ድርቅና በተመልካች ጦት የተመቱ መሆናቸውን ማመኖ ትልቅ ነገር ነው። ግን እነ ኢቲቪስ ምን የብስራት ዜና ያስደምጣሉ? የርስ በርስ ጦርነትን በደመሰስናቸው የሙዚቃ ማጀቢያ ከመቅረብ በዘለለ መገዳደልን እንደ ጀብድ ከመዘገብ ባሻገር እርሶና የመንግስቱ ህዝብ ይከፋፍልልናል በዚህም ስልጣን ይጸናልናል ብላችሁ የምትናገሩትን ሐሳብ ከመተረክ ባሻገር ምን ይዘው ይቀርባሉና ይመለከታቸው? ተስፋ በጣለባችሁ እምነት ባሳደረባችሁ ወቅትማ በእነዚሁ መገናኛ ብዙሃን ላይ የምትናገሩትን ሁሉ እንደ አለማንጫ ጫዋታ ቁጭ ብድግ ብሎ እንደ ሆሊውድ ፊልም ተመስጦ አድምጧችሁ ነበር። ስትክዱትና ስትዋሹት ግን እናንተንም መስማት ሚዲያችሁንም ማየት አቆመ። ይህንን ተመልሳችሁ ብትያጠኑት አይሻልም ወይ የሚለውን የወዳጅ ምክር ያሰማ ሰው በአዳማው ስብሰባ ላይ አልተደመጠም። እሳቸው ግን ይላሉ የኢትዮጵያ አርሶ አደር እየጨቀጨቀኝ ነው። ይሄ ማዳበሪያ ካላመጣችሁ ያለም ጨቀጨቀን አርሶ አደር ስንዴ ካላመጣህ ብላ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም። ይህንን የሰማ አንድ የኢትዮጵያ አርሶ አደር በሸካራ መደፉ አገጩን ደግፎ እንዲህ ሊጠይቅ ይችላል። ግደለውትም ክቡርነቶ፣ እኔ እርሶንም ሆነ መንግስቶን የመጨቅጨቅ አመል የለኝም። አርሼ በላ ዘንድ ሰርቼ ለአገረ ተርፍም ዘንድ ዜጋ በመሆኔ የሚገባኝን ማዳበሪያና ምርጥ ዘር አምጡ ማለቴን እንደ ጭቅጨቅ አይቁጠሩት። እባኮትን የአገር ህልውና እርሶ እንደሚሉት በጦሮ ወይም በፓርቲው ላይ ሳይሆን በእኔ ላይ ነው። ግደለውትም ያክብሩኝ ይስሙኝም ሊል ይችላል። ማዳበሪያ ሰጡኝ ብሎ የተሰለፈው የአርሶ አደር በእጁ ከያዛት ጅራፍና ከገራገር አንደበቱ ውጪ በመንግስት ላይ ያሰማው ጭቅጨቃስ አልነበረም። ያት ነው እንዴት ነው መሮርም እንችለው? ለመንግስት እየጮህንና ቤትታይ እያሰማን እንሞት ነው። መልስ የሚሰጠን አካል አጥተናል። መንግስት የለም። ከወደብ ገብቷል። የትራንስፖርት ችግር ነው ምንድን ነው የሚባል ነገር አለ። እንዴት ነው እንዲህ አይነት ምላሽ የሚሰጥ? እኛ እኮ እርፍ፣ ድግር፣ ሞፈር፣ ቀንበር አዘጋጅተን በሬ ይዘን መውጣት ነው የሚጠበቅብን። የመንግስትን ስራ አንሰራም። የመንግስት ስራ ለመስራት አቅም የለንም። ምን እናድርግ? አቅማችን መጮህ ነው። አቅማችን ማልቀስ ነው። ምን እናድርግ? ቤተሰብ ይዘናል። የኑሮ ውድነቱን የምታዩት ነው እንግዲህ። የኑሮ ውድን አንዲት ደብተር ገዝተን ልጅ ለምናስተምር እንኳን እህል አጠን በዚህ ሰዓት መወጣት አቅቶናል። እስቲ መልካችን፣ እስቲ ፊታችን እዩት፣ እስቲ እዩት ምን እንመስላለን ከዚህ ከ2000 በላይ የብልጽግና ከፍተኛ ካድሮች የፌደራል መንግስት ሁሉም ሹሞች ታድመውበት በታየው በዚህ የብልጽግና መድረክ ላይ አለቃቸው መሪ ማለት ብለው የሰጡትን ብያኔም በአጽኖት ሲከታተሉ ታይቷል። እነተኛ መሪ መግባባትን ፈላጊ ሳይሆን የጋራ መግባባትን የሚፈጥር ነው። ፍጠረው በወረዳ ውስጥ እስላምና ክርስቲያን በፍቅር በጋራ እንዲኖሩ አድርግ። አማራና ኦሮሞ በጋራ እንዲኖሩ አድርግ። አድርገው እሱ ባንተ ከተማ ባንተ ወረዳ ባንተ ዞን አንዱ አንዱን እንዳይገፋ አድርግ።
ያን ካደረክ ኢትዮጵያ ሰላም ሆነች ማለት ለክ ብለዋል ክቡር ፕሬዝዳንት እስክርሶም በአገሪቱ ላይ ሰላም እንዲኖር ያድርጉ እስክርሶም ካታሸንፉንም የሚዲያ ዛቻ ከደመሰስናቸው ሰበር ዜና ወጥተው ለአገር መዳን ሲሉ ከእነተኛ ተቃዋሚዎች ጋር ተስማሙ ይህ እርሶ ለኛ የሚነግሩንን እስኪ አድርገውት ያሳዩን ወዘተ ብሎ የሞገታቸው ከወረዳ ወይም ከዞን የመጣ ካድሬ የለም እሳቸው ግን አገር ሰላም ያጣችሁ በእኔ አቅም የለሽ ስራ በመንግስት የተንኮልና ሴራ በመዋቅር ውስጥ በዘረጋውት የጥላቻ ሰበብ ከፋፋይ በሆነው አንደበት የምክንያት ነው እንዱ ላይ ተጠበቅም በሌላ አገላለጽ ያገሪቱ ችግር ምክንያቱ ወረዳዎች ስራቸውን ባለመስራታቸው ነው ይያሉ ነው ይንግግራቸው ከዚህ በፊት አገራችን ሰላም ቸግራት በአካባቢያችን ግጭት በዝቷል ባኮትን አንድ ነገር ያድርጉ ሲባሉ የሰፈራቹ ሚሊሻ አይደለም ሲሉ የመለሱትን ያስታውሳ አንዳንዶች ሰፈራቹ ውስጥ ሰው ሲደባደብ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ? ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። የተከበራችሁ የኢትዮ ፎረም ቤተሰቦች ጠቅላይ ሚኒስትር አብይ ለፓርቲያቸው ከፍተኛ ካድሮች የሰጡትና አንድም ጥያቄ ሲጠየቁ ያልታዩበት እርስ በርስ በሚጣረሱ ንግግሮች የተሞላው አገራዊ ችግርን የማይዳሰሰውና በርካታ የአመክንዮ ጥያቄዎችን የሚያጭሩ ንግግራቸው በሁለት ምሽቶች በሁሉም ያገዛዙ ልሳናት ተሰራጭቷል። ይህን ንግግራቸውን በጥቂቱ የቃኘንበት መሰናዷችንም የተከታተላችሁትን ይመስል ነበር። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።